ዛሬ ማቀርብላችሁ በ2011 የተለቀቀውን 30 Minutes or Less የሚል ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደውል ምልክቷን መንካት እንዳይረሳ። ፊልሙ ሲጀምር ኒክ የተባለ ወጣት በሚቺጋን በሚገኝ ሰፈር ውስጥ አንድ ያረጀ መኪናውን በከፍተኛ ፍጥነት እየነዳ እንመለከታለን። ኒክ የሚሰራውም ጥብቅ 30 ደቂቃ የመላኪያ ፖሊሲ ላለው ቪቶ ፒዛ ለተባለው ፒዛ አቅራቢ ድርጅት ነው። ነገር ግን በዚህ ጊዜ ኒክ በ34 ደቂቃ ውስጥ ወደ መድረሻው ይደርሳል። ቦታውም ከቪቶ ፒዛ ሁለት ከተሞች ርቆ የሚገኝ ነበር። እዚያ እንደደረሰም ሁለት ጎረምሶች ስርዓቱን በማሙኘታቸውና ሌላ ነጻ ፒዛ በማግኘታቸው ኩራት ተሰምቷቸው በሩን ይከፍቱታል። ስለዚህ ኒክ ገንዘቡን ከሰጡት ቢራ እንደሚጋብዛቸው በመንገር አጭበርባሪዎቹን ለመሸወድ ይወስናል። ልጆቹም የሚያደርጉትን አያውቁም። ነገር ግን ቢራ ቢጋበዙ ጥሩ እንደሆነ ያስቡና ኒክ በዚህ መንገድ ገንዘቡን ያገኛል። ከዚያም ተነስቶ ወደ ቤቱ ይሄድና በሕይወቱ ተበሳጭቶ በረንዳው ላይ ቢራ ይጠጣል። ይህ በእንዲህ እንዳለ ጓደኛው ቼት ከሴት ጓደኛው ጋር የቆመ መኪና ውስጥ ተቀምጧል። ከዚያም ቼት በበሩ ሲያልፍ ኒክ የተከራየውን ፊልም አብረው እንዲያዩ ይጋብዘዋል። ነገር ግን ቼት እንደደከመውና ነገ ሥራ እንዳለበት በመግለጽ ጥያቄውን አልተቀበለውም። በማግስቱ ጠዋት ድዌይንን እና ትራቪስ የተባለ የቅርብ ጓደኛውን እንመለከታለን። ሁለቱም በአሮጌ ፍርስራሾች ውስጥ ሐብሐቦችን እንደ ኢላማ በመጠቀም እየተጫወቱ ነው። ሁለቱ ሐብሐቦችን ለማፈንዳትና ጊዜያቸውን ለማሳለፍ ቀስቶችን፣ ፈንጂዎችንና ሌሎች መሳሪያዎችን ይጠቀማሉ። ትንሽ ቆይቶ ሁለቱ ፊልም እያዩ የድዌይን አባት ወይም ዘሜጀር ወደ ውስጥ ይገባል። ከዚያም ድዌይንና ጓደኛውን በጣም ደደብ በመሆናቸው እነሱን መውቀስ ይጀምራል። ሜጀር ጡረታ የወጣ የዩናይትድ ስቴትስ የባህር ኃይል ሲሆን ለልጁ ነቀፋ ብዙም ትዕግስት የለውም። በዚህ ምክንያት ድዌይን ይበሳጭና ትራቪስን እንዲሄድ ይጠይቀዋል። ሲወጡም የሜጀሩ ቤት በከፍተኛ የቴክኖሎጂ መሳሪያዎች የተሞላ የመኪና መንገድና በውድ መኪናዎች የተሞላ መሆኑን እንመለከታለን። ይህ በእንዲህ እንዳለ ኒክ በሌላ የቪቶ ፒዛ መልእክት ላይ ያለ ይመስላል። ነገር ግን በምትኩ በአንድ የኢቨንት ፕላኒንግ ኩባንያ ውስጥ የምትሰራውን ኬትን ለመጎብኘት ያመራል። ኬት የቼት መንትያ እህት ስትሆን ኒክ ለተወሰነ ጊዜ ፍቅር ስሜት አድሮበታል። ፒዛውን እየበሉና እየተዝናኑ እያለ ኬት በአትላንታ በሚገኝ ሆቴል ውስጥ የሥራ ጥያቄ እንደቀረበላት ለኒክ ትነግረዋለች። ኒክም ኬት ከተማ እንድትቀየር ስለማይፈልግ በግልጽ ስለ አትላንታ የሰማውን መጥፎ ነገር ሁሉ ይነግራታል። ከከተማው ማዶ በስትሪፕ ክለብ ውስጥ ድዌይን ጁሲ ከምትባል ስትሪፐር የጭን ዳንስ ይገዛል። ከዚያም በ1998 አባቱ ዘሜጀር የ10 ሚሊዮን ዶላር ሎተሪ ሽልማት እንዳሸነፈ ይገልጽላታል። ይህም ድዌይን የሚኖረውን የተንደላቀቀ አኗኗሩን አመቻችቶለታል። ድዌይን ብዙ ጊዜ በአባቱ ገንዘብ ስለሚቀና ከሎተሪ አሸናፊነት የተረፈውን ገንዘብ መቆጣጠር ይፈልጋል። ይህን የሰማችው ጁሲም ከዲትሮይት የምታውቀውን ነፍሰ ገዳይ እንዲቀጥር ድዌይንን ትመክረዋለች። ከዚያም ድዌይን ያለ ተቀናቃኝ የአባቱን ሀብት መውረስ ይችላል። በሌላ በኩል በቼት አፓርታማ ውስጥ ኒክ ኬት ወደ አትላንታ እንድትሄድ እንደማይፈልግ ለጓደኛው ይነግረዋል። ቼትም ስራዋን የምትሰራ ምክንያታዊ ጎልማሳ ስለሆነች እህቱን ብቻዋን እንዲተዋት ለኒክ ይነግረዋል። ከዚያም ሁለቱ እርስ በርሳቸው ያደረጉትን መጥፎ ነገር በመግለጽ አንዳቸው አንዳቸውን የማበሳጨት ፉክክር ውስጥ ይገባሉ። ነገሮች በተጋጋሉበት ወቅትም ኒክ ከፕሮም በኋላ ከመንታ እህቱ ከኬት ጋር የግብረ ስጋ ግንኙነት እንደፈጸመ ይገልጽለታል። ቼት ይህንን ሲያውቅ በጣም ይደነግጥና ከዚያም ወለሉ ላይ ይደባደባሉ። በመጨረሻም ቼት ኒክ የመንታ እህቱን ድንግልና በመውሰዱ ተበሳጭቶ ከአፓርታማው እንዲወጣ ይነግረዋል። ወደ ሜጀሩ ቤት ስንመለስ ድዌይንና ትራቪስ ገንዳውን በሰዓት 10 ዶላር እየታሰበላቸው ሲያጸዱ እናያለን። ድዌይን አባቱን ለመግደል ነፍሰ ገዳይ ስለመቅጠር ያለውን እቅድ ለትራቪስ ነግሮታል። ነፍሰ ገዳዩን ለመቅጠር 100,000 ዶላር ያስወጣዋል። ትራቪስም በድዌይን ሐሳብ ወዲያው ይስማማል። ከዚያም ለገዳዩ ገንዘብ ለማግኘት መንገዶችን መፈለግ ይጀምራሉ። ድዌይንም አንድ ሰው ባንክ እንዲዘርፍላቸው ለማስገደድ ሂፕኖቲዝምን የመጠቀም ሐሳብ ያመጣል። ከዚያም ትራቪስ ፈንጂዎችን በማምረት ምን ያህል ጥሩ እንደሆነ ያስታውሰዋል። እናም ሁለቱ አንድን ሰው ለማግኘትና ቦምብ አስታጥቀውት ባንክ እንዲዘርፍ ለማስገደድ ይስማማሉ። ወደዚህ ወጥመድ ምን አይነት ሰው ሊስቡ እንደሚችሉ ለመወሰን እየሞከሩ እያለ የቪቶ ፒዛን ማስታወቂያ ይመለከታሉ። በዚህ ጊዜ ድዌይን የፒዛ መልእክተኛ ሰውን እንደ ሰለባ ሊጠቀምበት ይወስናል። ኒክም በወቅቱ ከሥራ ውጪ መሆን ነበረበት። ነገር ግን ቪቶ አንድ የመጨረሻ ፒዛ እንዲወስድ ያደርገዋል። በስተመጨረሻም 15 ደቂቃ ዘግይቶ ወደ ፍርስራሹ ግቢ ይደርሳል። ነገር ግን በድጋሚ ዘግይቶ ስለመጣ መክፈል እንዳለበት እያሰበ ተጨንቋል። ፒዛውን ለማድረስም በሩን ሲያንኳኳ ድዌይን የጎሪላ ጭንብል ለብሶ በሩን ይከፍትለታል። ኒክም ፈርቶ ወደ ኋላ ለመመለስ ይሞክራል። ነገር ግን ትራቪስ ራሱን እስኪስት ድረስ ጭንቅላቱን ይመታዋል። ኒክም ወደ ንቃተ ህሊናው ሲመለስ ነግቷል። ይባስ ብሎም ደረቱ ላይ ቦምብ አጥመደውበታል። እንዲሁም ፊት ለፊቱ ባለ 6 አሃዝ ውህድ ያለው መቆለፊያ አለ። እሱም ኒክ ድዌይን የሚፈልገውን 100,000 ዶላር ካቀረበ በኋላ የሚሰጠው ይሆናል። በመቀጠል ድዌይን ቦምቡ እስኪፈነዳ ድረስ
أسر ساعات عندال لوين أقروال سلزي بفتنات من كساكت سيشالوال بومبو لما سايتم دوين باشان كوليت لاي تمساساي بومبات مدوال لاني كمن دمي ملكتو تنى ودى بوليس كهيدا من داشان كوليتون دمي أفنردوتين أقروتال بتامي دنقتونا يفرعونيك ينقروتن هلو لما ركا جيبيو فتنو يوتال كزيام تيت ودى مسارابت تمرتبيتي هيدنا تمرتون أقوارتوال لما تلالفهو منقر لايم لچيت بومبون إياسا يندي ردو إلمنوال چيت نيك اللمرداد تسمامتوال نقرقن من تاعتون بچوان اندي تواتي استنككوال نيك بسم منتو سيسماما ولتو بومبون كسونتو يميول كبتن منقر لماوك كتمرتويتو لكويو تالو يبان دين دال ستريب روا جوسي چانگو كتبالو ميكسيكواي نبسا قده اگر تقنا نيالج جوسي ميه ميكفلو متو شي دولار لماغنيت زگجت مدرقون تنقروالج چانگو ميهن كسام ميجرون لمقدل اسمامان وده چهت هپارتا ما سننم ملس بومبون لمقشف ويكيبيديا لاي يتلايا يو منگدو چن يفرلقو ناو نگرگن دلا چو بتام تباب نو يبومبون تدك لمفتات ميرادا چون ويمتو شي دولار لمقنيت بانك لمزرف بفيلم لا يايو تن مان نيون منگر لما سبي موكرالو با عمرو اچو لي متال لا چو سلال چالم بمچرشان بانكو لمزرف يوسنالو چهتم لنیک بغبايا ما اكلوست كوليف غاردن اتغبي ያለውን ባንክ እንዲዘርፉ ይናገራል ከዚያም ለዘርፈው ለመዘጋጀትና የባንክ ዘረፋ ቃውችን ለማግኘት ወደ አንድ ሱፐርማርኬት ይሄዳሉ ይህ ወንድ እንዳለ ሉዊንና ትራቪስ እየተመለከቷቸው ነው ከዚያም ስለውበት ሳሎንና ስለሴተኛ ዳሪዎች ማውራት ይከተላሉ ሱቁን ለቀው ከወጡ በኋላም ቼት ያሻንኩሊት ሽጉጡን ጥቁር በመቀባት ትክክለኛ መስለው እንዲታዩ ያረጋል ከዚያም የቼት ጎረቤት ከሆኑት ከፊሸርስ ቤት ሰብ ላይ ቀይ መኪናቸውን ለመስረቅ ይወስናሉ نيك ناچيت بفتنات ينادو ودا فيشر سبيت بمهيد يمكيناون كلف سيفلغو نايالن كلفون يفلغو يالوم مستر فيشر بدنغت يمتاباچوال انسوم چمبل لبسو يوشت سغوتاچون يتقومو كالتبابراچو لجون متو اندميگلوت ينغروتال كزيام كلفون زرفو مكيناون يسرقوتال چيتم سيوتو بتهتنا مسغنو يوتال بمنگل لا يالوم چيت بسفراچو وسط اراتي هند بيتسبوچ بتشا سلالو مستر فيشر ماننناتون انداوقاترطروال نيك گنسون چلا بمالت ባንኩን ከመዝረፋቸው በፊት የፒዛ ስራውን ማቆም እንደሚፈልግ ይናገራል በመጨረሻም ወደ ቪቶ ፒዛ ይደርሳሉ ኒክም በፍጥነት ወደ ውስጥ ይገባል ከዚያም ስራውን አቆምና በኋላው በር ሮጦ ይወጣል ሉዊንና ትራቪስ እየተመለከቱት በኒክ ላይ ተረጣሪ ያደረባቸዋል ስለዚህ ትራቪስ እሱን ለመከተል ይወስናል ሆኖም ኒክ ኬት ወደ ምትሰራበት ቦታ በፍጥነት ይሮጣል ኬትን ወደ ህንጻው ጣሪያ ወስዶም ወደ መኪናው ከመመለሱ በፊት ስሜቱን ይነግራታል ኒክ ይህንን ነገር ባያስተውልም ትራቪስ ግን ሁልጊዜ ይከተለው ነበር ብዙም ሳይቆይ ትራቪስ ኒኬትን ሊጎበኝ እንደመጣ በሞባይሉ ለዱዊን ደውሎ ይነግረዋል ሁሉንም ነገር ከጨረሱ በኋላ ሁለቱም ወደ ባንኩ በፍጥነት ይሄዳሉ ባንኩን ለመዝረፍ ሲገቡም በሆነ ምክንያት የሂስፓኒክ ወንጀለኞች ለመምሰል ይወስናሉ በተጨማሪም ባንክ ውስጥ ሲገቡ ኒክ ስሙን በመቀየር ክሩዝ ሲሆን ቼት ደግሞ ሉዊዝ እንደሆኑ ተስማምተዋል በመጨረሻ ባንክ ውስጥ ከገቡ በኋላ ኒክና ቼት ሁሉንም መሬት ላይ ያረጋቸዋል በተጨማሪም ኒክ አንዱን የጠበቃ ሰራተኛ ሽጉጡን እንዲጥል ያዘዋል ነገር ግን ሽጉጡ በድንገት አንዱን ሰው ግሩም በጥይት ይመታዋል ይህ በእንዲህ እንዳለ ቼት የባንክ ሰራተኛዋን 100,000 ዶላር ወደ ቦርሳው እንድታስገባ ያዛታል እሷም ገንዘቡን ለማግኘት ወደ ካዝናው ትገባለች ከዚያም በባንኩ ወግ መሰረት ሰማያዊ ቀለም ገንዘብ ውስጥ ከተባቸዋለች በመጨረሻም ሁለት ቦርሳዎችን በገንዘብ ተሞልተው ይቀበላሉ ነገር ግን ኒክ በጥይት ለመታው ሰው አዝኖ የተወሰነ ገንዘብ ለሰውየው ለመስጠት ይወስናል በመያሳዝን ሁኔታ ይህን ሲያደርግ ሰማያዊው ቀለም በሰውየው ፊት ላይ ይፈነዳል በመቀጠል ኒክና ቼት ምንም ሰማያዊ ቀለም የሌለበት አዲስ ገንዘብ እንድታመጣ ያዟታል ኒክ በፕላስቲክ የቆሻሻ ከረጢት ገንዘቡን ይቀበላታል ነገር ግን ያላስተዋሉት ነገር ቢኖር ሰማያዊው ቀለም በሁሉም ገንዘቦች ውስጥ ነበር ብዙም ሳይቆይ የባንኩ አላርም ይጮህና ከቦታው በፍጥነት ይሸሻሉ ነገር ግን በድንገት አንድ ፖሊስ ሽጉጥ ደቁን ያስቆማቸዋል በዚህ ጊዜ ኒክ እሱ ላይ የታሰረውን ቦምብ ጃኬቱን በመግለጥ ያሳየዋል ፖሊሱም ፈንጂውን እንደተመለከተ እየጮኸና እያለቀሰ በፍጥነት ይሮጣል አሁን ለመሸሽ ትንሽ እድል ስላላቸው ሁለቱም በመኪናው አመልጠው በከፍተኛ ፍጥነት የሚከተሏቸውን ፖሊሶች ለመሸወድ ይሞክራሉ በዚህ ወቅት ኒክ የፖሊስ መኪኖቹን ለማምለጥ የፒዛ አቅርቦት የማሽከርከር ችሎታውን ይጠቀማል በተጨማሪም ኒክ ቀይ መብራቶችን በማለፍ አንዳንድ የፖሊስ መኪናዎችን በመገናኛዎች ላይ ተጋጭተው እንዲቆሙ ማድረግ ችሏል እንዳለመታደል ሆኖ ግን አንድ የፖሊስ መኪና መኪናቸውን በመስቀለኛ መንገድ ላይ ገጭቶ ይገለብጠዋል ከዚያም ከወደቁበት ተነስተው እንደምንም በእግራቸው ከአደጋው ቦታ ያመልጣሉ አሁን ቼት በመኪና አደጋው ስለቆሰለ ሁለቱ በእርጋታ ለማምለጥ ወደ አውቶቡሱ ይገባሉ ከጥቂት ቆይታ በኋላ ሉዊንና ትራቪስ በቦታው ደርሰው አደጋውን ቪዲዮ እየቀረጹ ካሉ ከሌሎች መንገደኞች ጋር ይቀላቀላሉ
በመቀጠል ሁለቱም የኒክን መኪና ለማስመለስ ወደ ከተማው ዳርቻ መንገድ ሲሄዱና ያላን ከዚያም ኒክ ድዌን ጋር ደውሎ ገንዘቡን እንዳዘጋጀ ይነግረዋል። ድዌን ማረጋጋጫውን ከተቀበለ በኋላም ለጁሲ ደውልና ኒክን በድሮ ድንደይ ላይ እንድታገኘው ይነግራታል። በንግግራቸው መካከል ትራቪስ ድዌን ገንዘቡን ካገኙ በኋላ ቦምቡን በማፈንዳት ኒክን ለመግደል እንደሚፈልግ ተረድቷል። ሆኖም ትራቪስ ሁሉ ካለቀ በኋላ ኒክ ነፃ እንደሚሆን ያምን ነበር። ከአፍታ ቆይታ በኋላ ቻንጎና ጁሲ ሲመጡ ኒክ ድልድዩ ላይ እየጠበቃቸው እናያለን። ኒክም ገንዘቡን ለቻንጎ ይሰጠውና ቦምቡን ለማጥፋት ኮዱን ይጠይቀዋል። ነገር ግን ቻንጎ ኮዱን አያውቀውም፣ ምክንያቱም ድዌን ቦምቡን የማጥፋት ዓላማ አልነበረውም። ከትንሽ ጭቅጭቅ በኋላም ጸብ ይፈጠራል። ከዚያም ቼት ጸቡን ይቀላቀልና የቻንጎን አንገት መጥቶ ራሱን ያስተዋል። ከዚያም ኒክና ቼት እንደምንም ገንዘቡን ይዘው በመኪናቸው ይሸሻሉ። በኒክ የተናደደው ድዌን ሊገለው የወሰነና ማስፈንጠሪያውን በስልኩ ይነካዋል። ነገር ግን ምንም ነገር አልተፈጠረም። በዚያን ጊዜ ትራቪስ ድዌን መታጠቢያ ቤቱን ለመጠቀም ሲነሳ የሞባይል ስልኮቹን በመቀየር ቦምቡን እንዳሰናከለው ይናገራል። ስለዚህ ድዌን ቦምቡን ለማፈንዳት ከሞከረ የተሳሳተ ቁጥር ላይ ይደውላል እንጂ ምንም ነገር አይከሰትም። ከዚያም ብዙም ሳይቆይ ድዌን በጣም ከተናደደው ከቻንጎ ስልክ ይደወልለታል። ቻንጎ 100,000 ዶላሩን የማያገኝ ከሆነ እንደሚገለው ድዌን ላይ ይዝትበታል። አሁን ድዌን ነፍሰ ገዳዩ ቻንጎ ሊገለው እየመጣ በመሆኑ ፈርቷል። ይህን ለማስቀረትም ትራቪስ ስለ ኬትና እንዴት ማንም ሳይሞት ከኒክ ገንዘቡን ማግኘት እንደሚችሉ ለድዌን ያስረዳዋል። ይሄ ብቸኛ አማራጫቸው መሆኑን የተረዳው ድዌን በመንገዱ ላይ ቻንጎን እንዳያገኘውና ኬትን ጠልፎ እንዲያመጣት ለትራቪስ ይነግረዋል። በመቀጠል ሜጀሩ የቲቪ ሾው እየተመለከተ ቻንጎ ድዌንን ለመግደል ቤቱን ሰብሮ ይገባል። ሜጀሩም ይህም በመረዳት የእስክሪብቶ ሽጉጥ ይይዝና በቤቱ ውስጥ በድብቅ ይንቀሳቀሳል። በድንገትም ቻንጎ ከኋላው መጥቶ ሽጉጡን ይደቅንበታል። ከዚያም ድዌንን ብቻ እየፈለገ እንደሆነ ለሜጀሩ ሊያስረዳው ይሞክራል። ሆኖም ሜጀሩ ምንም ነገር አልነገረውም። በመቀጠል ድዌን ሊገለው በመሞከሩ በፍጹም እንዳልተገረመ ይገልጻል። ከአፍታ ቆይታ በኋላ ቻንጎ ሜጀሩን ሆዱ ላይ ተኩሶ ለመምታት ቢሞክርም ቻንጎ ከመንቀሳቀሱ በፊት ሜጀሩ በእስክሪብቶ ሽጉጥ ተኩሶ ይመተዋል። የቆሰለው ነፍሰ ገዳይም በቁስሉ ላይ አልኮል ለማፍሰስ ወደ መታጠቢያ ቤት ይሄዳል። ቁስሉን አክሞ ከጨረሰ በኋላም ድዌን የት ሊሆን እንደሚችል ፍንጭ ለማግኘት ቤቱን መበርበር ጀምሯል። ድዌን እና ትራቪስ በመደበቂያነት የሚጠቀሙበትን የቆሻሻ ጓሮ በእርሳስ በተሳለ ካርታ ላይ ማግኘት ችሏል። በሌላ በኩል ድዌን ለኒክ ደውሎ ኬትን እንደጠለፏት ይነግረውና ወዲያውኑ ወደ ቆሻሻ መጣያው እንዲሄድ ያዘዋል። ቼትም እህቱ በዚሁ ጥንቅት ውስጥ እንደምትገኝ ሲረዳ በጣም መበሳጨት ይጀምራል። ኒክና ቼት ተጨማሪ ሴኮንዶችን ሳያባክኑ ገንዘቡን ለማድረስ ይወስናሉ። ቦምቡ ከመፈንዳቱ በፊትም 4:09 ይቀራቸዋል። ትንሽ ቆይቶ ኒክ ገንዘቡን ከሰጣቸው በኋላ ከድዌን ኮዱን ተቀብሎ ቦምቡን ያከሽፈዋል። ኬትንም ከእገታ ማስለቀቅ ችለዋል። ከዚያም ድዌን ከቦታው ለቀው እንዲወጡ ይነግራቸዋል። ነገር ግን ኒክ ወደ መኪናው ከገቡ በኋላ ከኋላ እንደሚተኩሱባቸው አስቧል። ስለዚህ ለድዌንና ለትራቪስ ስናይፐር ተኳሽ የሆነ ቦታ እንደተደበቀ ይነግራቸዋል። እነሱም መጀመሪያ ላይ ኒክን አላመኑትም። ነገር ግን ብዙም ሳይቆይ ቀይ ነጥብ በድዌን ግንባር ላይ ይታያል። ሆኖም ስናይፐር ተኳሽ የተባለው ቼት እንደሆነ እንረዳለን። የሚጠቀመው መምህር በነበረበት ጊዜ ኒክ የገዛለትን ሌዘር ጠቋሚ ነበር። ከዚያም ቼት የሌዘር ጠቋሚውን ወደ ታች ያንቀሳቅሰዋል። እነሱም ድዌን ደረቱ ላይ እንዳይመታ በመፍራት ወዲያው ሽጉጡን ይወረውራሉ። ነገር ግን ኒክና ኬት ሊሄዱ ሲሉ ቻንጎ መጥቶ ኒክን በቡጢ ይመተዋል። ወዲያው ቻንጎ ትኩረቱን ወደ ድዌን ያዞርና ሽጉጡን ሊተኩሰው ይዘጋጃል። ከዚያም ትራቪስ የእሳት ነበልባል በመጠቀም ቻንጎን ለማቃጠል የቻለውን ይሞክራል። በመጨረሻም በእሳት የተቃጠለው ቻንጎ ጥይቱን ይተኩሰውና በትራቪስ ጀርባ ላይ ያለውን ታንከር በስቶ ያፈነደዋል። በግርግሩ መካከል ኒክ ገንዘቡን ሊወስድ ሲል ቼት ኬትን ያረጋጋታል። ከዚያም ቦምቡን ወደ ድዌን መኪና ሲያስገባው እንዲፈነዳ የሰዓት ቆጣሪውን እንደገና አስተካክሎታል። ከዚያ በኋላ ቻንጎ እንደሞተና ትራቪስ በሕይወት እንዳለ እንመለከታለን። በመቀጠል ድዌን ኒክንና ጓደኞቹን ለማሳደድና 100,000 ዶላሩን ለማስመለስ በመኪናው እየተከተላቸው ነው። ኒክ ቦምቡ ሊፈነዳ እንደሆነ ስለሚያውቅ ፍንዳታውን ለማስቀረት መኪናውን ያረቃታል። ከዚያም የድዌን መኪና የፈነዳና ተገልብጦ ከመንገዱ ይወጣል። ከዚያ በኋላ ሶስቱ በዚያ ሁሉ ገንዘብ ምን ማድረግ እንደሚችሉ ማሰብ ይጀምራሉ። በመጨረሻም ቼት ገንዘቡን መገለባበጥ ሲጀምር ሰማያዊው ቀለም ፊታቸው ላይ ፈነዳና ፊልሙ ያልቃል።